ማጆ ባለም አቀፉ ማህበረሰብ ግፊት ጠቅላይ ሚኒስትር መሐመድ ሮብሌ በተቀናቃኝ ወገኖች መካከል መግባባት እንዲፈጥሩ ቢሰይሟቸውም የተዛባ በተባለ አካሄድና በፖለቲካ ጣልቃ ገብነት ሂደቱ አዝጋሚ ሆኖ ቆይቷል። በፎርማጆና በሮብሌ መካከል የተፈጠረው ጠብ ችግሩን በማባባስ የምርጫው ሂደት እንዲዘገይ ምክንያት ሆኗል። ከአንድ አመት በላይ የተገፋው የሶማሊያ ምርጫ ነገ ቢካሄድም ለሀገሪቱ መጠነ ሰፊ ችግሮች መፍትሄ ማምጣቱን የሚጠራጠሩ ያመዝናሉ። ከመካከላቸው በሶማሊያ የጎሳ ፖለቲካ ደስተኛ ያልሆኑት የፖለቲካ አራማጅ አንሊ አብዱራጣሉ በግብርና የሚሰማራሉ። የሚያገኙት ገንዘብ ግን አነስተኛ ነው። በአይቮሪ ኮስት ካካዋ በሚመረትባቸው ስፍራዎች በህፃናት ላይ ተመሳሳይ በደል ይደርሳል። ሆኖም በዱቄት ወተት ምርት የሚታወቀው ኔስሌ የተባለው ኩባንያ ስሙን ለማደስ ምርቱ በሚሰበሰብባቸው አካባቢዎች ለህፃናቶች ትምህርት ቤት ይገነባል። ለሴቶች ደግሞ የመሰረተ ትምህርት ዘመቻ ያካሂዳል። ይሁንና የኔስሌ የፕሮግራም ኃላፊ ቱ ሴንት ሉክ ንጉዌሳን ለዶቼ ቬለ እንደተናገሩት ህፃናት አሁንም በአንዳንድ የካካዋ እርሻዎች ውስጥ መስራታቸው አልቀረም። በናይጄሪያም የህፃናት ጉልበት ብዝበዛ ከባድ ችግር ነው። አይኤልኦ እንደሚለው ከአፍሪካ ግዙፍ ኢኮኖሚ በመታንቀሳቀሰው በናይጄሪያ ባለም አቀፍ ህግጋት ተቀባይነት ባይኖረውም እድሜያቸው ከ5 እስከ 11 አመት ከሚሆኑ የናይጄሪያ ህፃናት 43 በመቶ በተለያዩ ስራዎች ላይ ይገኛሉ። ሰሜን ምስራቅ ናይጄሪያ ውስጥ በመትገኘው ማይዱግሪ የሚኖር አንድ ወጣት አባቱ ስፌት እንዲማር እንዳመጡት ይናገራል። አንዳንድ ጊዜ የሚያገኘው ገንዘብ ከግማሽ ዩሮ ያነሰ ነው። 15 ልጆች ያሏቸው አባቱ ልጆቻቸው ቤተሰቡን የሚደጉም ገንዘብ እንዲያመጡ ጎዳና ወጥተው እንዲነግዱ ያደርጋሉ። ህፃናቱም ለቤተሰብ ሲሉ ብዙ መስዋዕትነት ይከፍላሉ። የመማርና የተሻለ ህይወት የመምራት እድላቸውም ይጨናገፋል። በተባበሩት መንግስታት የዘላቂ ልማት ግቦች 193ቱ የተባበሩት መንግስታት ድርጅት አባል ሀገራት አስገድዶ ማሰራትን፣ ዘመናዊ ባርነትን፣ በህገወጥ መንገድ ሰዎችን ከቦታ ወደ ቦታ ማሻገርን፣ ህፃናትን ለውትድርና መመልመልን ጨምሮ ልዩ ልዩ የህፃናት ጉልበት ብዝበዛዎችን እስከዛሬ 3 ባለም አቀፉ ማህበረሰብ ግፊት ጠቅላይ ሚኒስትር መሐመድ ሮብሌ በተቀናቃኝ ወገኖች መካከል መግባባት እንዲፈጥሩ ቢሰይሟቸውም የተዛባ በተባለ አካሄድና በፖለቲካ ጣልቃ ገብነት ሂደቱ አዝጋሚ ሆኖ ቆይቷል። በፎርማጆና በሮብሌ መካከል የተፈጠረው ጠብ ችግሩን በማባባስ የምርጫው ሂደት እንዲዘገይ ምክንያት ሆኗል። ከአንድ አመት በላይ የተገፋው የሶማሊያ ምርጫ ነገ ቢካሄድም ለሀገሪቱ መጠነ ሰፊ ችግሮች መፍትሄ ማምጣቱን የሚጠራጠሩ ያመዝናሉ። ከመካከላቸው በሶማሊያ የጎሳሉ በግብርና የሚሰማራሉ። የሚያገኙት ገንዘብ ግን አነስተኛ ነው። በአይቮሪ ኮስት ካካዋ በሚመረትባቸው ስፍራዎች በህፃናት ላይ ተመሳሳይ በደል ይደርሳል። ሆኖም በዱቄት ወተት ምርት የሚታወቀው ኔስሌ የተባለው ኩባንያ ስሙን ለማደስ ምርቱ በሚሰበሰብባቸው አካባቢዎች ለህፃናቶች ትምህርት ቤት ይገነባል። ለሴቶች ደግሞ የመሰረተ ትምህርት ዘመቻ ያካሂዳል። ይሁንና የኔስሌ የፕሮግራም ኃላፊ ቱ ሴንት ሉክ ንጉዌሳን ለዶቼ ቬለ እንደተናገሩት ህፃናት አሁንም በአንዳንድ የካካዋ እርሻዎች ውስጥ መስራታቸው አልቀረም። በናይጄሪያም የህፃናት ጉልበት ብዝበዛ ከባድ ችግር ነው። አይኤልኦ እንደሚለው ከአፍሪካ ግዙፍ ኢኮኖሚ በመታንቀሳቀሰው በናይጄሪያ ባለም አቀፍ ህግጋት ተቀባይነት ባይኖረውም እድሜያቸው ከ5 እስከ 11 አመት ከሚሆኑ የናይጄሪያ ህፃናት 43 በመቶ በተለያዩ ስራዎች ላይ ይገኛሉ። ሰሜን ምስራቅ ናይጄሪያ ውስጥ በመትገኘው ማይዱግሪ የሚኖር አንድ ወጣት አባቱ ስፌት እንዲማር እንዳመጡት ይናገራል። አንዳንድ ጊዜ የሚያገኘው ገንዘብ ከግማሽ ዩሮ ያነሰ ነው። 15 ልጆች ያሏቸው አባቱ ልጆቻቸው ቤተሰቡን የሚደጉም ገንዘብ እንዲያመጡ ጎዳና ወጥተው እንዲነግዱ ያደርጋሉ። ህፃናቱም ለቤተሰብ ሲሉ ብዙ መስዋዕትነት ይከፍላሉ። የመማርና የተሻለ ህይወት የመምራት እድላቸውም ይጨናገፋል። በተባበሩት መንግስታት የዘላቂ ልማት ግቦች 193ቱ የተባበሩት መንግስታት ድርጅት አባል ሀገራት አስገድዶ ማሰራትን፣ ዘመናዊ ባርነትን፣ በህገወጥ መንገድ ሰዎችን ከቦታ ወደ ቦታ ማሻገርን፣ ህፃናትን ለውትድርና መመልመልን ጨምሮ ልዩ ልዩ የህፃናት ጉልበት ብዝበዛዎችን እስከ
ዛሬ 3 ማጆ ባለም አቀፉ ማህበረሰብ ግፊት ጠቅላይ ሚኒስትር መሐመድ ሮብሌ በተቀናቃኝ ወገኖች መካከል መግባባት እንዲፈጠሩ ቢሰይሟቸው የተዛባ በተባለ አካሄድና በፖለቲካ ጣልቃ ገብነት ሂደቱ አዝጋሚ ሆኖ ቆይቷል። በፎርማጆና በሮብሌ መካከል የተፈጠረው ጠብ ችግሩን በማባባስ የምርጫው ሂደት እንዲዘገይ ምክንያት ሆኗል። ከአንድ አመት በላይ የተገፋው የሶማሊያ ምርጫ ነገ ቢካሄድም ለሀገሪቱ መጠነ ሰፊ ችግሮች መፍትሄ ማምጣቱን የሚጠራጠሩ ያመዝናሉ። ከመካከላቸው በሶማሊያ የጎሳ ፖለቲካ ደስተኛ ያልሆኑት የፖለቲካ አራማጅ አንሊ አብዱራ ባለም አቀፉ ማህበረሰብ ግፊት ጠቅላይ ሚኒስትር መሐመድ ሮብሌ በተቀናቃኝ ወገኖች መካከል መግባባት እንዲፈጠሩ ቢሰይሟቸው የተዛባ በተባለ አካሄድና በፖለቲካ ጣልቃ ገብነት ሂደቱ አዝጋሚ ሆኖ ቆይቷል። በፎርማጆና በሮብሌ መካከል የተፈጠረው ጠብ ችግሩን በማባባስ የምርጫው ሂደት እንዲዘገይ ምክንያት ሆኗል። ከአንድ አመት በላይ የተገፋው የሶማሊያ ምርጫ ነገ ቢካሄድም ለሀገሪቱ መጠነ ሰፊ ችግሮች መፍትሄ ማምጣቱን የሚጠራጠሩ ያመዝናሉ። ከመካከላቸው በሶማሊያ የጎሳ